እናትነት ሃይማኖት የለውም በዶክተር በድሉ አግጅራ። እናት ኦርቶዶክስ አይደለችም። እናት ፕሮቴስታንትም አይደለችም። እናት ሙስሊም አይደለችም። እናት ኢአማኒ ወይም ኤቲስት አይደለችም። እናትነት ሃይማኖት የለውም። እናት እናት ናት። የልጅ ሞት ለእናት መከራ ጥግ፣ የሐዘን መርግ ነው። አንዲት እናት በአንዲት እኩያ ልጇን በድንገት አታ በሐዘን በተሰበረች እናት ላይ እምነት እያጣቀሰች ለመመጻደቅ እንዴት ይቻላታል? እናት የሆነ አይደለም ከእናት የተፈጠረ እንዴት የልጅ አስከሬን መቃብር አፍ ላይ ያስቀመጠች እናት እጦት እንጂ አለቃቀሷ አነጋገሯ ያሳስበዋል። ለመሆኑ አንዲት የኦርቶዶክስ እምነት ተከታይ ይህን ልትል ትችላለች? በኦርቶዶክስ እምነት የታነጸ ስነ ምግባር ይህ ነው? ለነገሩ ዓይን ወደ ውጪ ከተጎለጎለ ወደ ውስጥ አያይም። እናትነት ሃይማኖት የለውም በበድሉ ዋግጅራ። ፎሎ፣ ሼር፣ ላይክ፣ ኮሜንት በማድረግ ቤተሰብ ይሁኑ።